ስሜ ትግስት እባላለሁ። ከመጣሁ ከዚህ ከአዲስ አበባ ነው። እግዚአብሔር ለኔ ያደረገልኝ ነገር ሁለት ነገር ነው ያደረገ። ብዙ ነገር ተደርጎልኛል፣ ግን ሁለት ነገር እኔም ለምስጋና ማቀርባለሁ። ከዚህ ፊት እኔ ቢሾፕቶ መጥቼ ገስታውስ አድረ ነበርና እዛ ተጸልዮልኝ ነበር። ከዛ ከተጋባን 4 አመት ነበርና ከዛ ልጅ መውለድ አልቻለም ቆየና ከዛ ሁለት ጊዜ የወለድኩ አንድ ወርከ 6 ቀን ሲሆን ወጣ ማለት ጠነገፈብኝ። ሁለት አንድ አመት ሁለት ወርከ 15 ቀን ጠነገፈብኝ። ከዛ ገስታውስ መጣውና ነቢ ደረሰ እግዚአብሔር ባርከው። ከዛ ቀጣይ በዚህ ወር ነው የመጣሁት፣ ያምናም የመጣሁት። ከዛ ሲመጣ ቀጣይ አመት በዚህ ሰዓት ለምስጋናት መጨረሻ ወንድ ልጅ ተወልጀል ተብያለሁ። እግዚአብሔር ይመስገን ያው ወንድ ልጅ ሰጥቶኛል። ሌላ ነው ይሄ፣ ምንም ማድረግ አይቻልም። እልልታ ያለው ሰው አለ እዚህ ውስጥ? ዛሬ ያንተ ተራ ነው፣ ዛሬ ያንቺ ተራ ነው። ታምራት ይሆናል፣ ታምራት ይሆናል። እጆቻችሁን ለጌታ ከፍ አድርጉና እልልታችሁን እስቲ መጀመሪያ አሰሙ። አጨብጭቡ ለከዛ ከዚህ በላይ አጨብጭቡ እስቲ እልልታ። ሌላ ምስክርነት በሉ እስቲ ጩሁና፣ ድገሙና እንደገና ተናገሩ እስቲ። አዎ እየሰማን ያለ ነው፣ ተረት አይደለም፣ ህልም አይደለም። 4 አመት ሙሉ ልጅ መውለድ አልቻሉ። ሊስን 1 ወር ከምናምን ሲሆን ጨነገፈ። ብዙ ጊዜ እንግዲህ ዶክተሮች ሲያብራሩ የሰማ ነው ጭንገፋ የሚመጣው በሁለት ምክንያት ነው አሉ። አንደኛው ማህፀን ራሱ ልጅ መሸከም ሲያቅተውና ሁለተኛው ፋይበር ወይም እጢ ሲኖር ነው ይጨነግፋል። አሁን ከሁለቱ አንዱ ነው ብለን እናስብ። በአንድ ወር ከምናምን ጨነገፈ፣ ከዛ እንደገና የሁለት ወር ከምናምን ጨነገፈ። መታ ከተጸለየላት በኋላና ዲሊቨርድ ከሆነች በኋላ የዛሬ ዓመት ልክ በዚህ ሰዓት ተብሎ ሶስተኛው ግን አልጨነገፈም። እግዚአብሔር ይሰራል። አሜን በሉ። ዛሬ ለአንድ ሰው ትንቢት አለኝ። በናዝሬቱ ጌታ በኢየሱስ ስም ታሪካችሁን የሚቀይር የእግዚአብሔር ጣት በህይወታችሁ ላይ ያልፋል ዛሬ። ሁለተኛ ምስክር ደግሞ ባለቤት መኪና ሊገዛ ነበር እና ወነ ሰዓት ገስታውስ ላይ ፎቶ እያሳየው ነበር። እሱ ፎቶ ይዘና መጣውና መኪና ሊገዛ ብሎ ሲወጣ ያገኛና ካገኘ በኋላ እሱ የሆነ ውስጡ ቼክ ሳደርገው የተበላሸ ነው። ሁልጊዜ ብዙ ጊዜ እንደዚህ የሆነ እያስቸገረው ነበርና ፎቶ አመጣውትና ይሄ መኪና ገዛለሁ ብሎ እንደዚህ ሲያደርገው አልተመቸውም። በቃ መኪና ከተገዛ በኋላ ሲበላሽ ምናምን አለ። ከዛ በሚገርም ሁኔታ መኪና በሱ እጅ ላይ ይገባል ተባለ። በሳምንቱ እግዚአብሔር ያው መኪና ውጭ ላይ ቆሟል። አይገርም! እግዚአብሔር ሰጥቶልናል። ስሙ ይባረክ። ዋው ዋው ዋው! ክብር ለጌታ ለኢየሱስ ይሁን። ማን ነው ስምሽ? እቴ ትዕግስት። ከየት ሀገር ነው የመጣሽው? እኔ ከአዲስ አበባ ነው የመጣሁት። ካራቆሬ። እስቲ እልልታ ለጌታ ዛሬ ለሁለት ብላቴኖች። አሜን። ለሁለት ብላቴኖች ስም አወጣለሁ፣ ሁለቱንም ቀባለሁ። አሜን። እስቲ ወንድሜ ምን ይላል? እስቲ ለጌታ ለኢየሱስ ክርስቶስ ክብር። አሜን። ቁጭ በሉ እስቲ እንስማው። እኔ ምንም ምልበት አንደበት የለኝም። በእውነት ብዙ ነገር ነበር። ብቻዬ ቤት እያለቀስኩ ነበር። በቃ እሷ ለኛ ከክፍለ ሀገር ነው የመጣ ነው፣ ከደቡብ ነው ስንኖር። በቃ እኔ አቦርሽን መሆኑ አላውቅም። እሷ ሽንት ቤት ገብታም በቃ የሆነ ሲያማት ስትነግር የሚያውቀው በቃ ብቻችን አለቀስና ቲቪ አጋጣሚ ከፈትን። ከዛ ቲቪ ስልክ ቦታም አናቅም። እንደው በሰዓቱ እኔ የሰው መኪና ስለሚይዝ አልተመቸኝም። እናቴ ነበረች፣ ከእናቴ ጋር ገዝታ ስላኳት። ከዛ አንተ በዛ በሰዓቱ ቃል አወጣላት። በሚገርም ሁኔታ ቀጣይ ዓመት ወንድ ልጅሽ ትመጫለሻለሽ ተወለደ። ከዛ ደግሞ ወንድም ያጋጣሚ ውጭ ነበረ፣ የእሱም ፎቶ ልኬ ነበረ እግሩ ተሰብሮ። ከዛ አንተ ቃል አወጣለ ምንም አይሆንም፣ ወንድም እዛ ባለበት ቦታ ዜግነት ይሰጣል አልከው። አሁን ወንድሜ ዜግነት አገኘ፣ እግሩም የተሰበረው በሕክምና እንትን። ከዛ በቃ ቀላል በቃ ተራ በሚሆን ዳኔ ቀጠለ። ደግሞ ያው ስንሽ እልልታ ጭብጨባ እየሰማችሁ ለራሳችሁ ተዘጋጁ። አጠገባችሁ ያለው ሰው እየሰማህ ለራስህ ተዘጋጅ በለው። እግዚአብሔር በሉት ፊት አይቶ አያደላም። ያንተ ተራ ያንቺ ተራ ነገ አይደለም፣ አሁን ነው። አልነገራችሁትም? አሁን ነው በሉት፣ ንገሩት።
ከዛ እኔ ሹፌር ነኝ ያው የሰውን ተቀጥሬ ነው የሚሰራው ትንሽ ገንዘብ ነበረችኝ መኪና ለመግዛት ስናስበትሽ ጋራጅ ለመካኒኮቹ በቃ ፌል ሆነ አመቱ ሙሉ ዞርኩ በቃ አጣው ከዛ ተውኩና እኔ ያው ተቀጣሪ ስለሆንኩ ፎቶ ብቻ ነው ላኩት ገስቶስ ፎቶ በሚገርም ሁኔታ በቀጣይ ወር እጁ ላይ ገባል አልኩም መኪናው ከትግራይ ቀጥታ መጣ እኔ ምንም ሳላቅ በቃ ገዛው በቃ ስራ ገባው ወደ ስራ ወደ ራስ የራስህ ነው ይሄ አሁን ይዤ ወጨ ወጨ ነው ክብር ለጌታ ይሁን ተነሱ ቆመን እስቲ እንደገና እናጨበጭባለን ክብር ለሚገባው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ክብር እንሰጣለን እልልታ ያለው ሰው ከዚህ በላይ እልልታ ያመጣል ጭብጨባ ያለው ሰው ከዚህ በላይ ጭብጨባ ያመጣል ሃሌሉያ ዘርጉጆቻችሁን ኢየሱስ በሉ ኢየሱስ ያድናል ያድናል ይታደጋል ይታደጋል በኢየሱስ ስም አሜን እግዚአብሔር አምላክ እግዚአብሔር አምላክ ታምራታችሁን ታምራታችሁን ሰጥቷቸዋል የሚቀጥል ግን አለ በኢየሱስ ስም አሜን አሜን ያጨበጨባችሁ ሸኙዋቸው ተባረኩልኝ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ